السلام عليكم ورحمة الله وبركاته. دنيا تكبراتي كما قديتو بشانال بيت سابوتشي. سلام ديت ناتشو دا ناتشو اني سلام اني الحمد لله ليك ما قديتو بشانال عدسيو ناتشو يدو الملكتون بمجان سبسكرايب بمارك بيت سابونو دون بيت سابوتشي لايك شير بمارك توابروي ولاتشونا باتهس النات ايك اللوي مالتنا ዛሬ የመጣንበት ጉዳይ ፌመስ ዩቲዩበሮች ተገናኙ። ፌመስ ዩቲዩበሮች የተገናኙት ማን ማን ናቸው? ሊቶፊክ ነፍሴና ነፍሱ እንዲሁም ደግሞ ማሚ ሀበሻ። ማሚ ሀበሻ እንኳን ብዙም የነክል አይደለም፣ ግን ከሌሎቹ አንጻር ከእንደኛ ካለው አንጻር ሁለት ጥፍ ሶስት ጥፍ የተሻለ የተንገዳገደ ነው ማለት ነው ኢንሻአላህ። እሱም ደግሞ ፌመስ ነው በቅርብ ቀን የምናየው ያድርገን። ስለዚህ እነዚህ ፌመስ ዩቲዩበሮች ባንድ ላይ ተገናኝተው አይተናቸዋል ማለት ነው። ስለዚህ አባካችሁ ፌመሶች እኛንም ፌመስ አድርጉን። ታዋቂ ዩቲዩበሮች ማለት ነው። በማደግ ላይ ያላችሁ ከታች ያሉትንም አበረታቱን። እናንተ መገባበዝና እንግዳ መደራረግ ያለባችሁ ይግድ ፌመስ ሆናችሁ የታወቃችሁ ሳይሆን ከታችም ያለውን ወደ ላይ ማምጣት አለባችሁ ማለት ነው። ለምሳሌ እንደ ጥሩ ጥሩ ትምህርት የሚያስተምሩ እነማም ያሉ እነ ሸምሰድን አሉ። ወካችሁ እነዚህን ልጆች አብረን እና ደግሞ ሃሩን ዩቲዩብን ማለት ነው አብረን በጋራ ሆነን እናሳድጋቸው። ላልሆነ ነገር ለድራማ ለፕራንክ እያል የሆነ ያልሆነውን ሄደን ተምንመለከት ቁም ነገር የሚያወሩትን ዩቲዩበሮች አብረን በጋራ ሆነን እናሳድጋቸው። ከጎናቸው እንሆን፣ ታዋቂ ሆነው እናሳውቃቸው። ጥሩ ነገር ነው የሚያስተምሩት። ስለዚህ እናንተ እንግዳ ማድረግ ያለባችሁ ድራማ የሚሰራውንና ፕራንክ የሚሰራውን ብቻ ሳይሆን ጥሩ ነገር የሚሰራውን በድነል እስላም በፖለቲካም ጥሩ በሆነ ፖለቲካ ሃይማኖትን ብሔርን ማያጋጭ የሆነ እንደዚህ ከሆነ በእናበረታታ ችግር የለውም ማለት ነው። ስለዚህ ሁላችንም ሃሩን ዩቲዩብን ሸምሰድንና ማሜን በጋራ ሆነን እናሳድጋቸው። እንዲሁም እኛን ከታች ያሉትን ደግሞ እየረዳችሁን አብረን ተያይዘን እንደግ። ሁላችንም አንድ ሰው እየወደደ ሄዶ እንደገና እየተንገዳገደ ይሄዳል፣ እየተንገዳገደ ሄዶ እንደገና ቆም ብሎ ጠንክሮ ይሄዳል ማለት ነው። ሁላችሁም ትልቅ ደረጃ ያደረሳችሁት በዚህ ነው። ሁላችንም እናውቃለን ዩቲዩብን ሁላችን ምን ያክል ድካም እንዳለው። ከሰብስክራይብ ጀምሮ ሰዓት እስከ ማጠራቀም እስከ መታወቅ ያለው ድካም በጣም ከባድ ነው። ግን ደግሞ እኛ ታዋቂ የሆነውን ራሳችንን ብቻ ሳይሆን ማየት ያለብን ጥሩ ነገር ይሰራሉ ብለን ያሰብናቸውን አብረን ማሳደግ አለብን ማለት ነው። እና ሊቶፊክ በትህትና እጠይቃለሁ እነዚህ ልጆች አብረህ እንድታሳድጋቸው ማለት ነው። ሌላው ደግሞ ሊቶፊክን ለምን ኢትዮጵያ ሄዳለሁ ብለህ አይደለም እንደ የመጣኸው ጅዳ ስራ ፈልጉልኝ ትላለህ ብላችሁታል። ውድህት ወንድሞቼ አሁን እንደምታውቀው ኢትዮጵያ መሄድ አይቻልም፣ ኤምባሲ ዝግ ነው። እሱም ኤምባሲ ዝግ ነው መሄድ አይቻልም ብሏቸዋል። አዎ ትክክል ነው፣ አሁን ኤምባሲ ዝግ ነው፣ ኢትዮጵያ መሄድ አይቻልም። እኔ አንዲት ጓደኛ የነበረች አሻራ ልትሰጥ ሄዳ ተጠርታ ተዝግቷል ተብላ የተመለሳለች በባህር ነበረ የመጣችው። ስለዚህ አሁን ኤምባሲ ለአሁን 18 ቀን ወር 17 ቀን ቀረው መሰለኝ የተዘጋው ለዚህ ቀን ያክል ነው። ግዲህ ኢንሻአላ ያው ሳውዲ በአመት በአመት ረመዳን ሲመጣ ኸይር ወራት እየመጣ ስለሆነ ኸይር ነገር ይዞ ይመጣል ብለን በተስፋ እንጠብቃለን። የምህረት አዋጅም ሊያመጡልን ይችላሉ። ሱብሃንአላህ አኽር ዘመን ሲደርስ ሂዱ ተብለን ስንለመን እንሂድ ብለን የምንለመንበት ዘመን ላይ ደረስን ማለት ነው። ያ ሁለት ጊዜ ግቡ እየተባለ እየተለመን ነው። ዛሬ ላይ ሁኜ ሳስታውሰው ዛሬ ስንቱ ሰው እስር ቤት ነው የፈራው። ኢትዮጵያ መሄድን ሳይሆን እስር ቤት መግባት ነው የፈራው። ድሮ ግን የምንፈራው እስር ቤት መግባትን ሳይሆን ኢትዮጵያ መሄድን ነበረ። ግን ዘመን ሲገለበጥ እንደዚህ ሆነ ይመጣል ኢንሻአላህ። የመጀመሪያ ደግሞ እስር ቤት ያሉት ወንድሞቻችን ስቃይ ላይ ያሉት የነሱ ነገር ነው በጣም
የሚያሳስበው እነሱ ቀድመው ተሄዱ። አልሐምዱሊላህ እኛ በስራ ላይ ነው ያለ ነው። የእኛ ቢዘገይም ችግር የለውም። ዋናዎቹ እነሱ ናቸው። እነሱ ትሄዱ ሁላችንም እንሄዳለን። ረመዳን ላይ አዲስ ቀራር ያመጣለን እና መንገድ ይከፈትልናል ብለን በተስፋ እንጠብቃለን። ስለዚህ ለቶፊቅ ኢትዮጵያ ያልሄደበት ምክንያቱ ይሄ ነው ማለት ነው። ማለትም ኢትዮጵያ መሄድ አይቻልም። አሁን ትኬት ተቆርጦ ራሱ ትኬት ቆርጠው የሄዱ ኢቃማ ያላቸው ወደ ኢትዮጵያ የሄዱ ለሁለት ወር ለሶስት ወር እረፍት የሄዱ ተመልሰው መጥተዋል። ለምንድን ነው ተመልሰው የመጡት? እስካንዲያ ማለት እስካንዲያ ሳይሆን በሽታው እስከሚለቅ ድረስ ሊዘጋ ስለሚችል አስቸኳይ ነው ብለዋቸው ከፊሎቻቸው እረፍታቸውን ሳይጨርሱ እረፍታቸውን ትተውት የመጡአሉ ማለት ነው። እና በዚህ ምክንያት ነው ለመሄድ ያሰበ ሁሉ የተቀመጠውና ያልተሳካለት። ሀይቀትን ብዙ ታሞ የተቀመጣለ ብዙ ወልዶ የተቀመጠ የሚበላው የሚጠጣው ያጣለ። እነሱ በጣም ያሳዝናሉ እስር ቤት ያሉት። እና ለቶፊቅ ማሻአላ እሱ ስራ እየሰራ ነው። ቢያንስ እንኳን እንደዚህ ተቀጥሮ መስራትን ባያገኝ እንኳ በዩቱብ እየሰራ የተወሰነ ነገር መሸፈን ይችላል ማለት ነው። ስራ ፈታ አይባልም። ዋናው ደግሞ ለሰው ልጅ ጤና ነው። እና ይሄን ይመስላል ማለት ነው። እና እባካችሁ ፌመሶች ደግሞ እባካችሁ እኛንም እንግዳ ጥሩን። እንግዳ እኮ የሚጠራው ታዋቂ ብቻ አይደለም፣ የታወቀውማ ይታወቃል። እኛ ማንታወቀውን ጥሩና እንታወቅ። እኛንም ለእንግድነት ጋብዙን። እኛ ለእንግድነት አንበቃም። እንግዳ ለመሆን ታዋቂ መሆን ያስፈልጋል ወይ? እንግዳ ለመሆን የግድ ፌመስ መሆን ያስፈልጋል ወይ? ስለዚህ እባካችሁ እንግዳ ለምኖ እንግዳ አድርጉኝ አይልም እና እንግዳ አድርጉን። ሌላው ደግሞ ፈሀድ እና ሰሚራ ማለት ነው። ዛሬ ፈሀድ ለሰሞ ምርጥ ጥብስ ሰርቶላታል። እጅ የሚያስቆረጥም ሁላችሁም ማየታችሁታል። ባለሙያ ወንድ ነው ያገባችሁ ማለት ነው። ሰሞ ያው ከኢትዮጵያ ወንድ ያላነሰ ምግብ ነው የሰራላት። የኢትዮጵያ ወንዶችም ምርጥ ወንዶች አሉ፣ ሚስቶቻቸውን የሚንከባከቡ። እሱም ከነሱ ተምረዋል ማለት ነው። ምርጥ ባለሙያ ባል ነው ያገባችሁ። በሚቀጥለው ደግሞ ሽሮ ይዞልን እንደምንመጣ ሁላችንም ባለ ሙሉ ተስፋ ነን። የሽሮ ወጥ እንዲሰራ ሁሉም ጠይቀውታል። ቀጣይ ደግሞ ሽሮ ወጥ እየሰራ ያሳየናል። የኢትዮጵያ ወንዶችም እስኪ እንደዚህ ሙያችሁን አሳዩ። ነገሩ ባለፈው ራሱ ሸምሰድን ምርጥ ዶሮ ሲሰራችኋለሁ። ብዙ ወንዶች ሙያቸውን ሚዲያ ላይ እያወጡት ነው። አሁን በቃ እኛ ኢትዮጵያ ሴቶች ካሁን በኋላ ወንዶቻችን እየበሰሉ ሊያበሉን ነው ማለት ነው። እኛ ቁጭ ብለን ብቻ ለመብላት ዝግጁ መሆን ነው፣ እጃችንን ተጣጥበን ምናምን። ስለዚህ ወንዶቻችን እየሰለጠኑልን ነው፣ ሸፍ እየሆኑልን ነው። ስለዚህ ብቻ ጓደኛ የበሩ ስንትን ስትል በር ሊከፈት ሲል በሩ ስለሚጮህ ለዛ ነበረ ድንግጥ ያልኩት። እና ወንዶቻችን እናመሰግናለን። የሰሞ ባል ፈሀድም ከልብ እናመሰግናለን። እህታችንን አሳምረህ ስለያስክልን ተንከባክበህ በደንብ አሳምረህ ና ያስካተ አምሮባታል፣ ተመችተሃታል። እናመሰግናለን። እስከ መጨረሻው ደግሞ ወልዳችሁ የምትስሙ ያድርጋችሁ። ትዳራችሁ ያማረ ሆኖ የምናየው ያድርገን፣ ሁላችሁም ማለት ነው። እንግዲህ ወንዶችዬ ያው እንዴት የውጭ ዜጋ ታገቢያለሽ ብላችሁ የተንጫጫችሁ ወንዶችም ሴቶችም አላችሁ። የውጭ ዜጋው ምንም አልበደላትም። ይሄው የሀበሻ ወንዶች የሚያደርጉትን እያደረገ ነው። ምንድን ነው ያሳነሰባን ነገር አለ? ምንም ያሳነሰባን ነገር የለም። ቆንጆ አድርጎ ነው ያዛት። እሷን ከተመቻት ምንም አይደለም። ደግሞ እሷን ተመችቷት ይሄው በምቾት እየኖረኝ ነው። ስለዚህ ሁላችንም አንድ ነገር መጥፎ ጎኑን ስናይ ጥሩ ጎኑንም ማየት አለብን ማለት ነው። ሁልጊዜ ማየት ያለብን መጥፎ ጎኑን ብቻ አይደለም፣ ጥሩ ጎንም ማሰብ አለብን። ስለዚህ አንዳንድ ጊዜ አይሆንም የተባለ ይሆናል፣ ይሆናል የተባለ አይሆንም። እናም ዛሬ ያለው ነገር ይሄን ይመስላል። ሁላችሁም አብራችሁ ስለቆያችሁ ከልብ አመሰግናለሁ። ላይክ ሸር በማድረግ ተባበሩኝ። ሁላችሁንም በትህትና እጠይቃለሁ ሸር እያደረጋችሁ።
ቻናሌን እንድታሳድጉልኝ እንዲሁም ደግሞ አብራችሁኝ ሆናችሁ የምታበረታቱኝ ከልብ ነው ማመሰግነው። ሸርም የምታደርጉልኝ ጀዛኩም አላህ ኸይርን ኸይር ጀዛ። ኢንሻአላህ ሁላችንም የሚያሰብነው ላይ አድርሰን። ሰላም አለይኩም ወራህመቱላህ ወበረካቱሁ።